የሐራጅ ማስታወቂያ ዘ ፓወር ኦፍ ዘ ኔም ትሬዲንግ ሐላፊነት የተወሰነ የግል ማህበር ኮርሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሽዋስ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97/1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57,115,097 ብር ከ24 ሳንቲም በግል ጨረታ ወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ምረት ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደምበል አካባቢ ናትሩት ህንጻ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የሥራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሑፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኢትዮጵያ አየር መንገድ በቦትስዋና የቱሪስት መዳረሻ ወደ ሆነችው ማኦን ከተማ በረራ ጀመረ። በማስጀመሪያ መርሃ ግብሩ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት አየር መንገዱ ዓለም አቀፍና አህጉራዊ መዳረሻውን በየጊዜው እያሰፋ ይገኛል። አየር መንገዱ አፍሪካና አፍሪካውያንን ለማስተሳሰር የያዘውን ውጥን ከግብ ለማድረስም በትጋት እየሰራ መሆኑን አስታውቋል። በዚህም በአየር ትራንስፖርት አፍሪካን በማስተሳሰር ለአፍሪካ ነጻ የንግድ ቀጠና መፋጠን የበኩሉን ድርሻም እየተወጣ ይገኛል ብለዋል። አየር መንገዱ በረራ የጀመረባት ማኦን ከተማ በአፍሪካ 65ኛ መዳረሻው መሆኗንም አስታውቋል። አየር መንገዱ ወደ ቦትስዋና ዋና ከተማ ጋቦሮኒ በረራ የሚያደርግ መሆኑን በማስታወቅ የማኦን ከተማ በቦትስዋና ሁለተኛ መዳረሻ መሆኗን መጠቆማቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። ህገወጥ ተግባር ላይ የተሰማሩ የንግድ ድርጅቶች ላይ እርምጃ መውሰዱን የሲዳማ ክልል ንግድና ገበያ ልማት ቢሮ አስታወቀ። የሲዳማ ክልል ንግድና ገበያ ልማት ቢሮ ኃላፊ ሰላማዊት መኩሪያ እንደገለጹት ያለ ንግድ ምዝገባና ፍቃድ የሚሰሩ፣ ፍቃድ ካወጡበት የስራ መስክ ውጭ የሚሰሩ፣ የዋጋ ዝርዝር የማይለጥፉና ጊዜ ያለፈባቸው ምርቶች የሚሸጡ ንግድ ድርጅቶች ላይ እርምጃ መወሰዱን ተናግረዋል። በክልሉ ባለፉት 10 ወራት ከ59,000 በላይ የንግድ ድርጅቶች ላይ በተደረገ ፍተሻም ከ10,000 በላይ የሚሆኑት የንግድ ህጉን ተላልፈው ተገኝተዋል ተብሏል። በመሆኑ 658 የንግድ ድርጅቶች እንዲታሸጉ መደረጉንና ለ933 ድርጅቶች የጽሁፍና የቃል ማስጠንቀቂያ መሰጠቱንም ተናግረዋል። የሐዋሳ ከተማ ንግድና ገበያ ልማት መምሪያ ኃላፊ ተመስገን ችሎታ በበኩላቸው ህገወጥ ንግድን ለመቆጣጠር ከተደራጀው ግብረ ኃይል ጋር በጋራ በመሆን በተሰራው ስራም 641 ሊትር ቤንዚን፣ 12 ኩንታል በመንገድ ዳር የሚሸጡ የተለያዩ እቃዎችና 261 ደርዘን ጊዜ ያለፈባቸው ምርቶች መያዛቸውንም ገልጸዋል። በከተሞች የሚካሄድ የከተማ ልማት ኢኮኖሚያዊ ፋይዳው የላቀ ነው። ልማቱ ሲካሄድ ደግሞ የነዋሪውን ማህበራዊና ኢኮኖሚያዊ እንዲሁም አካባቢያዊ መስተጋብር ግምት ውስጥ ያስገባ መሆን እንዳለበትም ይገለጻል። በዚህ ጉዳይ ላይ ደግሞ ባልደረባችን አገርነሽ አየልኝ ከከተማ ልማት ባለሙያ ጋር ቆይታ አድርጋለች፣ እንደሚከተለው ይቀርባል። የከተማ ልማት ከተማና ዘመናዊ አኗኗርን ለመፍጠር የሚያስችል የመኖሪያ ቤቶችና ተያያዥ መሰረተ ልማቶች ግንባታ ማስፋፊያ ነው። የከተማ ልማት የሚከወነው ነዋሪዎች ወደሌሉባቸው አካባቢዎች በማስፋፋት ወይም ያረጁ አካባቢዎችን በማደስ ሊሆን ይችላል። የከተማ ልማት ለማካሄድ የከተማውን ነዋሪ ማህበራዊ፣ ከበባዊና ኢኮኖሚያዊ ሁኔታ ግንዛቤ ውስጥ ያስገባና በተጠና መልኩ መከወን ልማቱን የበለጠ ውጤታማ ያደርጋል ይላሉ የከተማ ፕላን ባለሙያዋ መሰረት አሰፋ። ኢኮኖሚያዊ ስንል የነዋሪውን የገቢ ሁኔታን ማሻሻል ሊሆን ይችላል። በከተሞች ላይ የሚታየውን የድህነት ወለልን ማሻሻል ሊሆን ይችላል። አንድ ከተማ ኢንቨስትመንት አትራክት እንዲያደርግ አድርገን ማዘጋጀት ይኖርብናል። ያ ማለት ቢዝነሶች፣ ኢንቨስትመንቶች በመጡ ቁጥር አንኤምፕሎይመንት ሬትን እንድንቀንስ ያደርገናል። ምክንያቱም አብዛኛው ከተሞቻችን መጠናቸው የተለያየ ቢሆንም የስራ አጥነት
መጠን በጣም እየጨመረ ነው ከጊዜ ወደ ጊዜና ለነዚህ ዜጎች የተለያዩ የሥራ እድሎች ለመፍጠር የሚያስችል ፕላን ማዘጋጀት ይኖርባቸዋል። በኢትዮጵያ የሚገኙ ከተሞች በስድስት ደረጃዎች የተመደቡ ናቸው። እነዚህ ከተሞች የየራሳቸው የከተማ ፕላን ያላቸው ሲሆን የከተማና መሰረተ ልማት ሚኒስቴር የእነዚህ ከተሞች እድገት በፕላን የተመራ እንዲሆን የሐሳብና የፋይናንስ ድጋፍም ያደርጋል በማለት ያክላሉ። ሁሉም ከተሞች የተለያየ አይነት የፕላን አይነት አላቸው። ፋይናንሻሊ ሰፖርት ዩአይዲፒ የሚባል ፕሮጀክት አለ በሚኒስቴር መስሪያ ቤታችን ውስጥ ያንን በዛ መንገድ ተጠቃሚ እንዲሆኑ እያደረግን ከተሞች በተሻለ መልኩ የፕላንን ተከትለው እድገታቸውን ሊድ እንዲያደርጉ ዴቨሎፕመንት ከኋላ ከፕላን በኋላ እንዲመጣ አስፐር ፕላን እንዲመጣ እገዛ እያደረገ ነው። ምክንያቱም ከተሞች አንዴ ከመሰረተ ልማትና ከተማ ሴትል ካደረገ በኋላ ወደ ማፍረስ መሄድ የለብንም። በአንዳንድ ከተሞች ላይ የምናየው ሪኒዋል ሪዴቨሎፕመንት አፕግሬድ የምናደርጋቸው ነገሮች በፕላን ባለመመራት የመጣ ነው። ስለዚህ እነዚህ ነገሮች ለማስቀረት ከስር መሰረቱ በፕላን እንዲመሩ ፋይናንሻሊም ሙያዊም እገዛ እያደረግን እንገኛለን። በፕላን ላይ የተመሰረተ የከተሞች ልማት ለኢኮኖሚ እድገት ያለው አስተዋጽኦ ከፍተኛ ነው የሚሉት ኢኮኖሚ ባለሙያው ጀማል መሐመድ አሁን ላይ በአዲስ አበባ ከተማ እየተካሄደ ያለውን የኮሪደር ልማትና ኢኮኖሚያዊ ፋይዳን እንደማሳያ ያነሳሉ። ሜክሲኮ አካባቢ ትልልቅ ሰማይ ጠንቀስ ህንጻዎች ተሰርተዋል። ፒያሳ ደግሞ የከተማችንን ብርድ የከተማችን አይን የሆነ ቦታ ነው። የሁለቱን ከተማዎች የሁለቱን ቦታዎች የኢኮኖሚ ቫልዩ ብታወዳድሪ በሜክሲኮ እና በፒያሳ ከፍተኛ ልዩነት ነው ያለው። በጣም ብዙ የኢኮኖሚ እንቅስቃሴዎችን ሰፖርት ማድረግ መሸከም የሚችል የከተማይቱ ክፍል መሆን ይችላል እና በዛ ረገድ በጣም ከፍተኛ ዋጋ ይኖራል። ከዛ በተጨማሪ ደግሞ የቢዝነስ አካባቢው እየተጠናከረ ሲሄድ ለገቨርንመንትም ለአዲስ አበባ መስተዳደር ከፍተኛ ታክስ ያገኛል። ሌሎች የልማት ስራዎችንም ሰፖርት ያደርግበታል፣ ይደግፍበታል ማለት ነው። ዘላቂ የሆነ ደግሞ የስራ እድል መፍጠር ይችላል። ስለዚህ የስራ እድል በመፍጠር ረገድም ከፍተኛ አስተዋጽኦ ይኖረዋል። የነዳጅ ኮንሰምሽንም ከጠቅላላው ሀገሪቱም አዲስ አበባ ነው ከፍተኛ የሆነው። የመኪናው ኮንጀሽን የመኪናው የትራፊክ ኮንጀሽን ከፍተኛ ስለሆነ ስለዚህ በነዳጅ ኮንሰምሽን ረገድ ይቀንሳል፣ የቱሪስት አትራክሽን ይሆናል። በመሆኑም ከአዲስ አበባ ከተማ ቀጥለው የሚመጡ ትልልቅ የክልል ከተሞችም መሰል ልማትን ተግባራዊ በማድረግ ተሳስረው ለኢኮኖሚ እድገት ከፍተኛ ሚና መጫወት ይችላሉ ሲሉ ማክለዋል ባለሙያው። የክልል ከተሞችም በራሳቸው ትልልቅ ከተሞች አሉ፣ የቱሪስት መስህብ ይሆኑ አሉ። ስለዚህ እነዛ ትልልቅ ከተሞች ላይ እነዚህን ነገሮች ማስፋት ያስፈልጋል። የከተማ ልማት ሲከወን የሚፈርሱ ቤቶችና መሰረተ ልማቶች እንዲሁም የሚፋለስ የማህበረሰብ ህይወት እንዳይኖር ከተሞች ከግንባታቸው የቀደመ ፕላን ሊኖራቸው ይገባልም ተብሏል። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ13 ሳንቲም እየተገዛ በ58 ብር ከ27 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ79 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ75 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።